Gevşek Gevşek programı. እንደ አንድ ኢትዮጵያዊ ወይም እንደ አንድ ሸዋኗሪ አንድ ሐሳብ አለ በውሃ ጉዳይ ላይ ቤታችን ያለው ቧንቧ ከመድረቁ የተነሳ እና አንድ ቀን ደግሞ ውሃውም ከስንት ቀን አንድ ቀን ስትመጣ እንደ ግሉኮስ ጣብ ከመለቶ የተነሳ ጠቅላይ ሚኒስትራችን ነዳጅ ተገይቷል ስላሉ ወደ ነዳጅ ቧንቧነት ተቀየረ እንዲ ውሃው ቧንቧ ሚል ሐሳብ አለ እና እስቲ ነዳጅም ከሆነ ነዳጅ ይላክበት ውሃም ከሆነ ውሃም ይላክበት ሚል አስተያየት አለ ከኔ የፖስታ ቤቱታ ወደ ዳንኤል ክብረት ብሎግ ውስጥ ወዳገኘሁት የሶስት ደብዳቤዎች አዙሪት ሲሻገር እንሆ የአንድ ትልቅ ድርጅት ዋና ስራ አስፈጻሚ የነበረ ሰው ከድርጅቱ ሲለቅ ለተተኪው ሰው ሶስት ደብዳቤዎችን በሶስት ፖስታዎች አሽጉ በላያቸውም ላይ አንድ ሁለት እና ሶስት ቁጥር ጽፎ ሰጠው ተተኪውም ምን ላድርጋቸው ሲል ጠየቀው ድርጅቱን በመታስተዳደርበት ጊዜ ችግር በገጠመ ቁጥር በየተራ ከፍተ አንብባቸው አለና መለሰለት ርክክቡም በዚህ ተጠናቀቀ አዲሱ ስራ አስፈጻሚ ስልጣኑን እንደተረከበ ከያቅጣጫው ተቃውሞ በረከተበት በረታበት በጉጉት ተጠብቀውት የነበሩት ሁሉ ተስፋ ያደረጉት ለውጥ ባጭር ማየት ስላልቻሉ መበሳጨትና ግፊት ማድረግ ጀመሩ ከበሮ በሰው እጅ አመር ሲይዙት ያደናግር እንደሚባለው ወንበሩ ላይ ሲቀመጥ የሞሰቡ መስፊያ ጠፋበት የዝሃውንም ሙል ማግኘት አልቻለም ድርጅቱም በችግር ተወጠረ ከዚህም ከዚያም ተበደልን መብታችን ተረገጠ ተገፋን ተናቀን የሚሉ ድምጾች በረከቱ በዚህ ጊዜ ቁጥር አንድ የተጻፈበትን ፖስታ ከፈተና የተጻፈውን አነበበው ካንተ በፊት የነበረውን ሐላፊ ባገኘው አጋጣሚ ሁሉ ወቀስ ይላል የድርጅቱ ሰራተኞች ሰበሰበና ከርሱ በፊት የነበሩት ሐላፊዎች ያጠፉትን ጥፋት የሰሩትን ስህተት ያደረሱትን በደልና የፈጠሩትን ችግር መዘርዘር ጀመረ አሁን ለተከሰተው ነገር ሁሉ ተጠያቂዎቹ እነርሱ መሆናቸውንና እርሱ የመጣው ችግሮቹን ጠራርጎ ለማስወገድ መሆኑን ደሰኳኮረ በወደቀ ዛፍ ላይ ምሳር ማብዛት ቀላል በመሆኑ ሰውም አብሮ ወቀሰ ኮነነ አወገዘ ዋና ስራ አስፈጻሚው በሄደበት ቦታ ሁሉ ስለወደፊቱ ሳይሆን ስለትላንቱ ማውራትን ልማድ አደረገው ራሱን በአካባቢው ከሚገኙ ሌሎች ሐላፊዎች ጋር ሳይሆን ካለፉትና ከሞቱት ሐላፊዎች ጋር ማወዳደር ጀመረ ወንበር በቀየረ ቁጥር ያለፉት ሐላፊዎች በእንጨት ወንበር ነበር ድርጅቱን የሞሉት እኔ ግን የቆዳ ወንበር ገዝቼላችኋለሁ ጫብ ፀሐይ በማለዳ ከወጣች በድሮ ሐላፊዎች ዘመን ፀሐይ ዘግይታ ነበር የምትወጣው አሁን ግን ይሄው በማለዳ መውጣት ጀምራለች ጫብ ቀን ዝናብ የዘነበ እንደሆን የድሮ ሐላፊዎች ቤታቸው ከገቡ በኋላ ነበር ዝናብ የሚወርደው አሁን ግን ይሄው በቢሮ ሰዓታችን ዝናብ መምጣት ጀመረ ጨብጫባና ሳቅ አንዳንድ የመስሪያ ቤቱ ሰራተኞችም አድናቆታቸውን ይገልጣሉ ያለፉት ሐላፊዎች በሰሩት ቤት እየኖረ ይወቅሳቸዋል በገነቡበት ቢሮ ውስጥ ተቀምጦ እየዋለ ያወግዛቸዋል የገዙትን መኪና እየነዳ ያጥላላቸዋል እማል ላይ ቆመሽ እግዚአብሔርን ታሚያለሽ የሚለውን አላወቀውም እንዲህ እያለ ለአመት ያህል ተቀመጠ ሰራተኛውም ያለፈውን እየወቀሰ ለሚመጣውም የተስፋ ቀብድ እየተቀበለ የችግሩ ሁሉ መነሻና መድረሻ የቀደሙት ናቸው የሚለውን እየደገመ ከረመ እየሰነበተ ሲሄድ ግን ያለፉት ሐላፊዎች የሰሩት እየፈረሰ አዲስ ይሰራል የተባለውም ይህል ምንጀራ እየሆነ ሲመጣ ሰራተኛውም እንደገና ማጉረምረም ጀመረ ችግሮቹም እየተባባሱ ብቻ ሳይሆን እየተወሳሰቡ ሄዱ ያለፉትን ሐላፊዎች የኮነነበትን ሁሉ እርሱ ራሱ እየደገመ መስራት ጀመረ የድሮ ሐላፊዎች ሰራተኛ ሲያባረሩ በደብዳቤ ነበር
አሁን ግን በኢሜል ሆኗል ተብሎ ለውጡ ተነገረ። የድሮ ኃላፊዎች ሰራተኛ ሲቀጥሩ በዘመድ ነበር፣ አሁን ግን ተሻሽሎ በዘር ሆኗል። ነገሩ እየባሰ እንጂ እየተሻለ ሊመጣ አልቻለም። በዚህም ስራ አስፈጻሚው ሲጨንቀው ሁለተኛውን ፖስታ ከፈተ። ሁለተኛ ፖስታው ውስጥ የተጻፈው ነገር ድርጅቱን እንደገና አዋቅረው ሪስትራክቸር ዘ ኦርጋናይዜሽን ይላል። ይህንን ተቀብሎ እንደተባለው ድርጅቱን ገለባበጠው። እንደገና አንድ የነበሩትን ተቋማት ሁለት፣ ሁለት የነበሩትን አንድ፣ ድርጅቱ የነበሩትን ኤጀንሲ ዋና ክፍል የነበሩትን ዳይሬክቶሬት፣ የክፍል ኃላፊ የነበሩትን ደግሞ የስራ ሂደት ባለቤት ኮሚቴ የነበሩትን አንድ ለአምስት አደረጋቸው። ከፊሎቹ ሰራተኞች ተባረሩ፣ ከፊሎቹ ተዛወሩ፣ ከፊሎቹ ተሾሙ፣ ሌሎቹ ደግሞ ተቀጠሩ። አዳዲስ መመሪያዎች ተዘጋጁ፣ አዳዲስ ህንፃዎች ተከራዩ፣ ቢልቦርድ ተዘጋጀ፣ ራዕይና ተልእኮ እንደ ጉድ ተጻፈ፣ የደረት ባች ተጀመረ፣ የመስሪያ ቤቱ ስም ተቀየረ፣ መግለጫ ተሰጠ፣ ድግስ ተደገሰ። የሰራተኛውም ስራ፣ ስልጠና፣ ስብሰባ፣ ተሞክሮ ልውውጥ ሆነ። በድንጋጤ ብዛት በጥይት የተመታውን ቁስል እንደሚረሳ ወታደር ከትርምሱ የተነሳ ችግሩ የተፈታ መሰለ። አዲስ ህንፃ ሲከራዩ፣ አዲስ ወንበር ሲገዙ፣ አዲስ ስም ሲይዙ፣ አዲስ ቢልቦርድ ሲያሰሩ፣ አዲስ ሐሳብ ያመጡ መሰላቸው። ሁሉም ከትርምሱ እንደገና ተስፋ ሰነቀ። ነገር ግን መኪናዋ ኮፈኗ ብቻ ነበር እንጂ ሞተሯ አልተቀየረም። ቀለሟ ነበር እንጂ ውስጧ ያው ነው። ይህም ለጥቂት ጊዜ ማመካኛ ሆነ። ችግሮች በተፈጠሩ ቁጥር አዳዲስ አሰራር ጋር ባለመላመድ የመጣ መስሪያ ቤቱ ኮምፒውተራይዝድ እየሆነ ነው። ካለፈው አሰራር ለመላቀቅ በሽግግር ላይ ስለሆነን ነው። ህብረተሰቡ አዲሱን አሰራር ስላላወቀው ነው። ቢሮ ሲቀየር ፋይል ስለጠፋ ነው። ዳታ ቤዙ ስላልተስተካከለ ነው። ኔትወርክ ስለሌለ ነው ሲባል ከረመ። ደንበኛውም ሰራተኛውም ሲለምዱት፣ የጠፋው ፋይል ሲገኝ፣ ሽግግሩ ሲያበቃ፣ ኮምፒውተራይዜሽኑ ሲጠናቀቅ ችግሩ ይፈታል ብሎ እንደገና ታገሰ። የተስፋ ቀብድን በላ፣ ተበላ፣ ተቀበለ። እየቆየ ሲያዩ ግን ተዋንያኑ ቢቀየሩም የፊልሙ ጽሑፍ ተመሳሳይ ሆነበት። ቁንጮን ሲያታልሏት ፓንክ ብለው ጠሯት እየሆነ ታየው። ፈሰስም ተጋቢ ነው። ምን ስም ማሳመር ምን ያደርጋል? ፈሰስ ተጋቢ ነው፣ ሽሮ ነው። እንደገና በመስሪያ ቤቱ ውስጥ ችግር ተፈጠረ። በዚህ ጊዜ ዋና ሥራ አስፈጻሚው ሦስተኛውን ፖስታ ከፈተ። እንዲህ ይላል፣ አሁን አንተም ለተተኪው ሦስቱን ፖስታዎች አዘጋጅ። ሦስቱንም ይላል። ዋና ሥራ አስፈጻሚው ቁጭ ብሎ ሦስቱንም ፖስታዎች አዘጋጀ። በሰም አሽጎ ቁጥር ጻፈባቸው። እርሱ አሽጎ ሲጨርስ የስንብቱ ደብዳቤ መጣለት። እርሱም በተራው ለተተኪው የእነዚያን ሦስት ፖስታዎች ሰጠው። ተቀባዩም በተራው ምን ላድርግ ሲል ጠየቀ። ምላሹም በተራው ድርጅቱን ስትመራ ችግር ከገጠመ በየተራ እያወጣህ ተመልከታቸው ሲል መከረው። አዙሪቱ እንደገና ቀጠለ። ሀገራችን በዚህ አዙሪት ውስጥ ናት። ያለፈውን መኮነንና ማውገዝ፣ በመጨረሻ ሌላውን አዙሪት አዘጋጅቶ መሄድ፣ እስኪ አስቡት። ስር ነቀል ለውጥ እንዴት ይመጣል? መጨረሻ ላይ ጣል የተደረገ ቅቤ፣ ሲቁላላ ጀምሮ የነበረ ሽንኩርት እንዴት ያወግዛል? መጀመሪያ ከአንተ በፊት ለሰሩት ዋጋና ክብር መስጠት ያስፈልጋል። ከዚያም የተሳሳቱትን በብቃት ማረም። በመጨረሻ በመሠረቱ ላይ ግድግዳውን፣ በግድግዳው ላይ ድምድማቱን፣ በድምድማቱ ላይ ጣሪያውን እያስቀመጡ መሄድ ይጠይቃል። ሰውየው ራስ አለው ብለህ ሳትስማማ እንዴት ጸጉር መስተካከል አለበት ትላለህ? ያለፈውን በደንብ አለማወቅ ያለፈውን ስህተት በባሰ ሁኔታ እንድትደግመው ያደርግሃል። ጨለማውን ደጋግመ ስላወገዝከው መብራቱ አይበራም። አንድ ሻማ ብትለኩስ ግን ጨለማውን መክፈፍ ትችላለህ። ልጅ ምንም አዲስ ፍጡር ቢሆን ከእናትና ከአባቱ የሚወስደው ነገር አለ። በየቀኑ ልጅ እንጂ አዳም አይፈጠርም። ካለፈው ምንም ያልወሰደው አዳም ብቻ ነው። ሌሎቻችን ግን ካለፉት የሆነ ነገር ወስደን አዲስ ነገር ጨምረን ነው አዲስ ትውልድ የሆን ነው። ካለፉት ምንም ሳይወስድ ሰው ለመሆን የቻለ ማን ነው? ሁሉንም አፍርሰን፣ ሁሉንም አዲስ አድርገን፣ ሁሉንም ለውጠን አንችለውም። ካለፈው እንነሳለን፣ ዛሬ ላይ እንደርሳለን፣ ወደፊት እንሄዳለን። ይኸው ነው
ያለበለዚያ ግን በሦስቱ ፖስታዎች አዙሪት ውስጥ እንወድቃለን። መላ ዘመናችንንም ዘይት እንደሚጨምቀው ግመል እንዞራለን፣ ግን አንራመድም። እንደክማለን፣ ግን ፈቀቅ አንልም። አዙሪቱ ውስጥ ስንገባ እንደዚህ ነው። ከእነዚህ ሰዎች ጋር እኮ መኖር የሚቻል ነገር አይደለም። እንዴ በቀደም እንደዚህ ሲሉ ቆዩ፣ አሁን ደግሞ እንደዚህ ይላሉ። እንዴ ቆይ፣ እንዴት ሆኖ ነው ከሰው ጋር መኖር ግን የሚቻለው? ሶፋው ላይ ዘፍ አለበትና በመዳፉ እንደ ቡና ወቀጠው። ይህንን ሲሰሙ አጎቱ ጋቢያቸውን እያጣፉ ከመኝታ ቤት ወጡ። በሰያፍ ተመለከቱት። ፊቱ የማረቆ በርበሬ መስሏል። ጉንጩ ታርዶ እንደወረደ ትኩስ ሥጋ ይንቀጠቀጣል። እጁ ገበያ እንደደራለች ሸማኔ ያለ ረፍት ይወራጫል። እግሩ ምት እንደሚያስጠብቅ ከበሮ መች መሬቱን ይጠቀጥቃል። የሚያወጣው ትንፋሽ ግለቱ ኖርዌይ ላይ ቢገኝ በጥር የማሞቂያ ዋጋ ያተርፋል። ምን ሆንክ? አሉት አጎቱ እንደ ፊልም ሲያዩ ቆይተው። ቆይ ግን ከሰው ጋር እንዴት ነው መኖር የሚቻለው? ከሰው ጋር ሲኖሩ ሞኝ ሆኖ አህያ ሲጭኑ ሶስት ሆኖ ይባላል። ሞኝ እኮ ሶስት ጊዜ ይሸወዳል እንዴ! መጀመሪያ ሞኝ ሲሆን፣ ቀጥሎ ሰዎች ሞኝ መሆኑ ሲያውቁ፣ በመጨረሻ ሞኝ ነው ብለው ሲያሞኙት። አየህ፣ ሞኝ ስትሆን ሁሉንም ታምናለህ፣ ያን ጊዜ ትሸውዳለህ። የምታምነው ግን የሚታመንልህ አይኖርም። አያሌው ሞኙ ሰው አማኙ ሰው አማኙ የተባለው እኮ ለዚህ ነው። ሰዎች ሞኝ መሆንን ሲደርሱበት ደግመህ ዋጋህን ከግማሽ በላይ ያወርዱታል። አሞኛ የሚባል እንጂ ተሞኛ የሚባል ስም ሰምተህ ታውቃለህ? ሞኝ መሆንን ሲያውቁ በጣም የምትቀርባቸው ሰዎች ሳይቀሩ አንተም በማሞኘት ደስታን ይፈጥራሉ። ሞኝ አይሞት እንዲያጫውት የተባለው እኮ ለዚህ ነው። ሞኝነትህን ለሌላ ሰው ብቻ ሳይሆን ለአንተ ለራስህ አይ ሞኙ እያሉ ይነግረዋል። እና እንዴት ነው ሞኝ ሁን የምትለኝ? ብልጥ ሆኜም አልቻልኩት። አይ ይሄ እንኳን እንደው ትንሽ ዘና እንድትል ብዬ ነው፣ ሰዓት ላይ ሰዓት ላለመጨመር። ያንን የንብረት ክፍፍል ወረቀት አምጠውማ አሉት፣ በቴሌቪዥኑ አጠገብ የሚገኝ ወረቀት እያመላከቱት። አንድ እግሩን ከነበረበት ሳይነቅል አንድ እግሩን አሻግሮ ይዞላቸው መጣ። እስቲ የመጀመሪያውን አረፍተ ነገር አንብብልኝ። ተቀበለና ወረቀቱን ከላይ ወደታች ባይኑ ዋኘበት። የመጀመሪያውን አረፍተ ነገር ብቻ። ከንብረቱ መካከል የቤት መኪናው፣ የሲሚንቶ ማብኪያ ማሽኑ፣ ወፍጮ ቤቱ፣ የእርሻ ትራክተርና የጭነት መኪናው ለእርሱ ይደርሰዋል ይላል። የተጻፈውን ሁሉ አንብበኸዋል? አዎ። የመጀመሪያውን አረፍተ ነገር አለ እንዲህ አልከኝ? አዎ። ወረቀቱን ተቀበሉት። ተሳስተሃል እኮ ታዲያ፣ ያላነበብከው ነገር አለ። ወረቀቱን ጠጋርጎ መነጠረው። አረ ምንም ነገር የለም እንዴ? ፊደሉን ቆጠረው እንደገና። ከንብረቱ መካከል የቤት መኪና፣ የሲሚንቶ ማብኪያ ማሽኑ፣ ወፍጮ ቤቱ፣ የእርሻ ትራክተርና የጭነት መኪናው ለእርሱ ይደርሰዋል። አይ አንብቤዋለሁ ሁሉንም። እስኪ መኪናው በሚለውና የሲሚንቶ ማብኪያ ማሽኑ በሚለው፣ በሲሚንቶ ማብኪያ ማሽኑና በወፍጮ ቤቱ፣ በወፍጮ ቤቱና በትራክተሩ መካከል ምንም የለም እንዴ? ነጠላ ሰረዝ አለ። አዋ ለምን አላነበብከውም? አጎቴ ምን ነው አጎቴ አጎቴ ነጠላ ሰረዝ ይነበባል እንዴ አጎቴ? ካልተነበበ ታዲያ ለምን ገባ? ለአነባበብ ይስማማል ይመቻል። እንዴት? በቃ በየማሉ ፋታ እየሰጡ ለማንበብ። ስታነብ ግን ነጠላ ሰረዙን ታየዋለህ አታየውም? አየዋለሁ አጎቴ፣ ግን አታነበውም። አዎ በሕይወትም ውስጥ እንደዚህ ነው። ብዙ ነጠላ ሰረዞች አሉ፣ የሚታዩ እንጂ የማይነበቡ፣ የሚሰሙ እንጂ የማይደመጡ። ያንተ ችግር ነጠላ ሰረዝን ሁሉ ስለምታነብ ነው። ነጠላ ሰረዝ ሰዎች፣ ነጠላ ሰረዝ ሐሳቦች፣ ነጠላ ሰረዝ ድርጊቶች፣ ነጠላ ሰረዝ ክስተቶች፣ ነጠላ ሰረዝ ችግሮች ሞልተዋል። በሽ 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 ናቸው። ሁሉም ግን ይታያሉ እንጂ አይነበቡም። ትዘላችኋለህ። ቢበዛ ገታ ያደርጉና ፋታ ትወስድባችኋለህ። ከዚያ በላይ ግን ቦታ አትሰጣቸውም፣ ትሻገራችኋለህ። ነጠላ ሰረዞቹ ግን ላነባበብህ ያስፈልግሃል። በሕይወት ውስጥ ያሉ ነጠላ ሰረዞችም ያኗኗርህን መንገድ ለማስተካከል ያስፈልጉሃል፣ ግን አይነበቡም። በሕይወት ውስጥ ነጠላ ሰረዙን ሁሉ እያስገባ የምታነብ ከሆነ ምን እንደምትሆን ታውቃለህ? እንካ የቅድሙን ጽሑፍ እንደገና አንብበው። ከንብረቱ መካከል የቤት መኪናው፣ ነጠላ ሰረዝ፣ የሲሚንቶ ማብኪያ ማሽኑ፣ ነጠላ ሰረዝ፣ ወፍጮ ቤቱ፣ ነጠላ ሰረዝ፣ የትራክተርና የጭነት መኪናው ለእርሱ ይደርሰዋል። አየህ አረፍተ ነገሩ አንድም ትርጉም አጣ አንድም ቸከ። ሕይወትህም አንድም ትርጉም ያጣል አንድም ይቸካል። አንተ አሁን እንዲህ አሉኝ፣ እንዲህ አደረጉኝ፣ እንዲህ ሆኑ፣ እንዲህ ሰሩ የምትላቸው ሁሉ ነጠላ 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 ሰረዞች ናቸው። አታንብባቸው፣ ዝለላቸው። ትርጉም ወደሚሰጠው ነገር ሂድ፣ ይዛቸው አትጓዝ። ነጠላ ሰረዙን እዚያው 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 ወረቀቱ ላይ ተዋቸው። ነጠላ ሰረዝ እውነትህን እኮ ነው አጎቴ። ኧረ አሁንም ጠራሃቸው፣ ዝለላቸው፣ ዝለላ እንዳልተፈጠሩ ተዋቸው፣ ተዋቸው፣ ዝለላቸው። አለማየሁ ገላጋይ ታለ በእውነት ስም የሚል መጽሐፍ አሳትሟል አዲስ
ከዛ ውስጥ ለቅምሻ ያህል ቀሩን እናንተ እንድትተነቡት እየጋበዝኩ ለቅምሻ ያህል እስቲ ጀባ እንባባል። አለማየሁ ገላጋይንም ምንም እንደው ባልደርስም ቀበሉ እጄ ባረክ በየመርቀያለሁ። 16ኛው የወንድ ልብ ነገር ከሚለው ልጋብዛችሁ። 3 ክሬዲት አወር ያለውን the history of philosophy ተምሬ ከክፍል ሶጣ ጨርሱ መደንዘዝ ውስጥ ነበርኩ። ከባህል ማዕከል ፊት ለፊት ወዳለው ካፌ አመራሁ። ከቅርብ ጊዜ ወዲህ እዚህ ግቢ ስመጣ የሚሰማኝ የመጨረሻ ኋላ ቀርነት ነው። ዕውቀትን የሚፈልጉ ልጆች አንድ ክፍል ውስጥ አጉሩ አስተማማኝ ትውስታ በሌለበት መንገድ በመስማትና በመጻፍ አዋቂ ለማድረግ መጣር ትልቅ ኋላ ቀርነት ሳይሆን አይቀርም ትልቅ። በዚህ ላይ ነገ ተንጎዳ ይቋረጣል የማይባል ትውልድ አለ። አንዱ ሰምቶ ሲሄድ ያልሰማው የሚመጣበት የሰዎች ጎርፍ። አንደኛ ደረጃ፣ ሁለተኛ ደረጃ፣ ኮሌጅ፣ ዩኒቨርሲቲ፣ ብዙ የሰው ኃይልና ንብረት የሚባክንበት ዙሪያ ጥምጥም የውቀት መዳረሻ። ከዚህ ሁሉ መታከት ይልቅ አንዴ እንዳብሹ የሚጣጣ ወይ ደግሞ ከደም ጋር የሚቀላቀል ካልሆነ በቀዶ ጥገና የሚገጠም ዕውቀት የማግኘት ምርምር ቢካሄድ ሳይሻል አይቀርም። ለመሆኑ የግሪክ አማልክት ለምሳሌ አቴና ጥበብን ለፈቀደችው ሰው ተሰጥ የነበረው እንዴት ነው? አለማወቅን እንደ ጨለማ ቆጥራ ዕውቀትን አንዴ ተግ የሚል ብርሃን ታደርገው ይሆን? ሳይንስ እኮ ከፍልስፍና ይልቅ ለአፈ ታሪክ የሚቀርብ ነገር ነው። ዕውቀትን የሚማሩት ከማድረግ ይልቅ የሚሰጥ ቢሆን ያ ሁሉ ልፋትና ብክነት አይቀርም። የሆሜር ኤሊያድ መጽሐፍ ውስጥ ዘወትር የሚያጓጓኝ አንድ ሰው አለ። የቴስተር ልጅ የሆነው ካልቸስ ነው። ያለፈውን ያለውንና የሚመጣውን እንዲያውቅ የተደረገው በአምላኩ በአፖሎ ነው። ግልግል ሬጅስትራር የለ፣ ሌክቸረር የለ፣ አንድ ክፍል ውስጥ መታጎር የለ፣ አንደኛ ዓመት ሁለተኛ ዓመት የለ፣ ምናምን የለ። አፖሎ ጋር ወይም አቴና ጋር ቀርቦ በጥበብ እንደ ጽዋ መሞላት። አንድ ኮርስ አልወሰድክም? ስንት ክሬዲት አወር ነው? ኮርሱ መቼ ይሰጣል? የፍልስፍና ትምህርትን የመረጥኩት በመፈልግ ነበር፣ ግን ሳይፈልጉ ከሚመደቡ ጋር መማር ግድ ሆነ። ሳይፈልጉ የሚያስተምሩ መምህራንም አሉበት። ማስታወስ አጠራጣሪ በሆነበት የሰው ልጅ አፈጣጠር ውስጥ አፖሎ ወይም አቴና የሞላችው ጽዋ መስሎ የሚመጣ መምህር ተለማምጦ መማር ትልቁ የተማሪዎች ዕዳ ነው። ከዚህ ሁሉ ጣጣ ጣዖት አምላኪ ሆኖ ሁሉን ዕውቀት በሶስት ከፍሎ መቀበል፣ ትናንት፣ ዛሬና ነገ። የዕውቀት ፍሬ ዛሬ ብትኖር ሔዋን እስክትሰጠኝ ሳልጠብቅ አንዴ በልቼ የምገላገለው እኔው ነበርኩ። ወይም እንደ ጀርመናዊው ገጸ ባህሪ ፋውስት ከመንገድ ውሻ መስሎ ሳጥናኤል ቢከተለኝ ወደ ቤቴም ቢገባ መደርደሪያውን በደም ፈርሜ ዕውቀትን ከመቀበል ወደ ኋላ የሚል አይመስለኝም። እንዲህ እንድትመኝ ያደረገ ስንፍና ነው አለ አንድ አጠገቤ የተቀመጠ ሰው። አይደለም ነው፣ አይደለም። የሰው ልጅ እድሜ አጭር ነው። በዚያ ላይ አፈጣጠሩ ፍጽምና ይጎድለዋል። አንዴ የተነገረውን ደጋግሞ በማጥናት አጭር እድሜውን ያባክናል። የሰው ልጅ ዕውቀትን ለማግኘት ሌላ አጭር መንገድና አስተማማኝ ዘዴ ያስፈልገዋል። ጥያቄ ግን የት ገባ? የዛሬው ፕሮግራም ይህንን ይመስል ነበር። ሳምንት ሐሙስ መልሰን እንገናኛለን። የዛ ሰው ይበለን። ደህና ዋሉ። ቻው።